ዛሬ የሐሳባችንን ሻንጣ ሸካክፈን ወደ ፖርቹጋላ ኢቮራ ከተማ እናቀናም። በዚያም አስደናቂና አስገራሚ ነገሮችን እንደ ሁሉ ጊዜው ላስመልከታችሁ። ጥንታውያን ህንፃዎች በተለይም ቤተ እምነቶች እጅግ ውብና ዘመኑን የዋጁ ድንቅ የጥበብ ስራዎች ማሳያ መሆናቸው የሚካድ አይደለም። ከአንድ ወጥ ድንጋይ ተፈልፍለው ከሚሰሩና በወርቅና ውድ ጌጣጌጦች ከሚዋቡ ቤተ እምነቶች ውጪ ግን አስፈሪ በሆነ ሁኔታ ሲጠራ የእምነት ቤት የማይመስለው የፖርቹጋሏ ኢቮራ ከተማ ቤተ እምነት አሰራር ግን እጅግ የተለየና ለማመንም የሚከብድ ነው። በ16ኛው ክፍለ ዘመን በመነኮሳት እጅ የተጌጠው ይህ ቤተ እምነት በእርግጥም የተሰራው ከሰዎች የሰውነት ቅሪት አካል ሲሆን ይህንንም ቤተ እምነት ለመገንባትና ለማቆም በትንሹ የ5000 ሰዎች የራስ ቅል አጥንቶች በግልጽ በሚታይ መልኩ ጥቅም ላይ እንደዋሉበት ተነግሯል። ከሰዎች አጥንት የተሰራው ይህ የአምልኮ ስፍራ ካፔላ ዶስ አሶስ ተብሎ ይጠራል። የበርካቶች አጥንት የተሰበሰበበት ይህ ስፍራ እንደ ሩዋንዳው ሙዚየም በእርስ በርስ ግጭት የተጨፈጨፉ ዜጎች ግፍና የግጭትን አስከፊነት ለማሳየት የተገነባ ሙዚየም አሊያም አረመናዊ ጨካኝ ንጉሶችና የክፉ መንፈስ ተከታዮች ጭካኔያቸውን በሙታኑ ቅሪት ለማርካት የገነቡት ስፍራ አይደለም። ይልቁንም በመካከለኛው ዘመን ሰዎች ለጸሎትና ለመባረክ ፈጣሪያቸውን ለማሰብ የሚመጡበትና በቅድስናቸው የሚታወቁት የፍራንሲሳውያን መነኮሳት ልፋትና የሰው ልጅን ወደ ዕውቀትና መረጋጋት የማምጣት ጥረት ውጤት እንደሆነ ይነገራል። ይህ የቤተ ክርስቲያኑን ታሪክ ገለጥ አድርጎ ላነበበ ሰው የአጥንቱ ቤተ መቅደስ በስያሜው የአጥንት ቤተ መቅደስ እየተባለ የሚጠራው ይህ በፖርቹጋል ምድር የተገነባው ቤተ እምነት ውስጡን የሞላውና ያስጌጠው የሰው ልጅ የሰውነት ቅሪተ አካል ሲሆን በዘመኑ በአካባቢውም የነበሩ ሰዎች አጽም እንደሆነና በተለየ ሁኔታ አጽማቸው እንዳይፈራርስ ተደርጎ እጅግ አስገራሚ ቅርጽ ተሰጥቷቸው ለቤተ እምነቱ የውስጥ ማስጌጫም የዋሉ ሲሆን ግድግዳው ላይ በማጣበቂያ እየተጣበቀ የሚደረደረው እጅግ አስፈሪ አጽም ከአስፈሪ ጥቅሶች ጋር ሆኖ ግጥሞችም ጋር ተዳምሮ አማንያኑን ይጠብቃሉ። ለዚህ ቤተ እምነት ውስጥም ማስጌጥ ስራ ላይ የሚሆን የሰዎች አጥንት ለኪነ ህንፃ ስራ የመዋል ሐሳቡ ቀድሞ የመጣና የታሰበበት ባይሆንም በወቅቱም በፖርቹጋል በተለይም ትንሽ በምትባለው በኢቮራ ከተማ ሟቾች ከቀን ወደ ቀን እየጨመሩ መምጣታቸውና የየቤተ እምነቶቻቸው የመቃብር ስፍራዎችም እየሞሉ የቀብር ስፍራ እየጠፋ መምጣቱ ይነገራል። ታዲያ ቀደም ብለው የተቀበሩ ሰዎች አጽም ቆፍሮ በማውጣትና በአንድ ስፍራ በማሰባሰብ አዲስ ሟቾችን በስፍራው የመቅበር ሐሳብ የመጣላቸው የአካባቢው የሃይማኖት አባቶች የተቀበሩትን አስክሬኖች አጽም በመሰብሰብ ለብቻ ወደ ተዘጋጁ ክፍሎች በመውሰድ ያከማቹም ጀምረዋል። ታዲያም በየክፍሎቹና በየመቃብር ስፍራው ታጉረው ተቆልፈው የሚውሉት የሟቾች አጽም በእርግጥም ክፍል ተዘግቶባቸው መቃብር ተቆልፎባቸው አስፈሪ ሆኖ ከመኖር ይልቅ ለሰው ልጆች ማስተማሪያ ይሆን ዘንድ ወደ ስፍራው ሲመጡ ሰዎችም ሟችና በስባሽ አጥንት ሆነው ቀሪ መሆናቸውን እንዲያውቁ ሞትን ማስታወሻ እንዲሆናቸው ያሉ የቅዱስ ፍራንሲሳውያን መነኮሳት 43 ከሚሆኑ የመቃብር ስፍራዎች የሟቾችን አጽም በመልቀም መሰብሰብ ይጀምራሉ። ይህም የተጨናነቀ የመቃብር ስፍራ ያላቸው ቤተ እምነቶችን ያስደሰተ ጥያቄ በመሆኑም በአጭር ጊዜ ውስጥም በሺዎች የሚቆጠሩ የአካባቢው ነዋሪዎችን አጽም የተሰበሰበ ሲሆን መነኮሳቱም የሰዎቹን አጽም በመጠቀም ከፍራንሲሳውያን ቤተ መቅደስ አካባቢ የሚገኘውን ቤተ እምነት ውስጡን ለማስዋብና መልእክቶቹንም በማስፈር የተለየ ስሜትን ለመፍጠር ይነሳሉ። በዚህ መንገድ ታዲያም 5000 የሚደርሱ የራስ ቅሎችንና አጥንቶችን የውስጥ ግድግዳውን የሞሉት የካፔላ ዶስ ኦሶስ ቤተ መቅደስ በውስጡ በሀብትና በዝና የናጠጠችውን የኢቮራ ከተማ ነዋሪዎችን ትኩረት የሀብትና ደስታን ባሻገር ሞትን ቀልባቸው እንዲያስበው የማድረግ ዓላማ ይዞ በአጭር ጊዜ ውስጥ መጠናቀቅ የቻለ ሲሆን ከተማዋን ሞት እንዳለ የማስታወስ ብቻም ሳይሆን ከተማዋን የሙት መንፈስ ጠሪ የሆነች ያክል እንድትፈራ አድርጓታል።
ታዲያም መቅደሱ ገና መግቢያው ላይ በግዙፍ የተቀረጹ ፊደሎች እኛ የሰው ልጆች አጥንቶች የናንተ ተረኛ አጥንቶችን እየጠበቅን ነው የሚል ጽሑፍን ያዘ ሲሆን ገና ከመግቢያው በፍርሃት መንፈስ የሚወረው ይህ መልእክት ከፊት ለፊት የሚታዩት ቁጥር ስፍር የሌላቸው የራስ ቀሎችና ለሻማ ማብሪያ ሳይቀር ከአጥንት የተሰሩ ጌጣጌጦች የፍርሃቱን ድባብ ልክ አልባ ያደርጉታል። የዚህ ከአጥንት የተጌጠ የኪነ ሕንፃ ውጤት ዲዛይን የተወሰደው ከሮማ ሳን በርናንዲኖስ አላ ኦሳ ሲሆን ገና ከፊት ለፊት በሺዎች የሚቆጠሩ የሰው ልጅ የአጥንት ቅሪቶች ጥቅም ላይ መዋላቸውን በሚናገር መልኩ የተደረደሩት የራስ ቅሎች እንደሚታዩትና ከላያቸው ላይ በተጻፉ ሞትን አስተዋሽ ጥቅሶችም ወደ ስፍራው የሚያቀኑ ሰዎች ከሞት በስተቀር ስለምንም እንዳያስቡ የሚያደርግ መሆኑን ይነገርለታል። ከተደረደሩት ስፍር ቁጥር ከሌላቸው የሰውነት ቅሪተ አካላት መካከልም ሁለት ግማሽ ሰውነታቸው ብቻ በባህላዊ መንገድ እንዳይፈርስ የተደረጉና ግማሽ ሰውነታቸው ግን አጽም ብቻ ሆነው የቀሩ የሁለት ሰዎች አስክሬን ቆሞ ይታይ ነበር ሲሆን ሁለቱ ሰዎች አንዱ ሕፃን እንደሆነና አንዱ ግን የዚህ ቤተ መቅደስ መሰራት ምክንያት ሐሳቡን ያፈለቁ መነኩሴ መሆናቸው ይነገራል። ከጊዜ ብዛት ሰዎችም እንዳይነካኩት በማለት ቆሞ የነበረውን አጽማቸውን በመስታወት የተሸፈነ ሳጥን ውስጥ በማስቀመጥ ለቤተ መቅደሱ እንደሌላ ግብዓት የተጠቀሙት መነኮሳቱ በሁለት ሰዎች ቅሪተ አካል ላይ ከተወለድኩበት ዕለት ይልቅ የሞትኩበት ዕለት የተባረከና የተቀደሰ ነው የሚል መልእክት የተጻፈ ሲሆን ይህ ታዲያ በአንድ መቅደስ የተሰበሰበው የሰዎችን ቅሪተ አካል በሕይወት ያሉትን ስለ ሞት ለማስተማርና ለማሳመን ከመጥቀማቸውም ባለፈ በዳግም ምጽአት ወቅትም ሰውነታቸውን በአንድ ቦታ ተሰብስቦ እንዲገኝ በማሰብ የተለየ መንገድ ጌጥ ሆነው እንዲከማቹ እንደተደረገ የቤተ ክርስቲያኒቱ ታሪክ በደንብ ያስረዳል። ቤተ መቅደሱን ለሚጎበኙ ሰዎች የዚህ ሥራ ምክንያትም ሞትን ጃስ እያሰኙ ማስፈራራት እንዳልሆነ የሚናገሩት መነኮሳቱም አጽማቸው በመቅደሱ ውስጥ የተቀመጠላቸውና ሐሳቡን ያመጡት መነኩሴ አንቶኒዮም ስፍራውን ለመጎብኘት ወደ ቦታውና ወደ መቅደሱ ለሚመጣው ታዳሚ ሁሉ እንዲሆን በሚል ከፊት ለፊት በመቅደሱ መግቢያ ላይ ባሰፈሩት ሐሳባቸው እንዲህ ብለው ጽፈው አስቀምጠዋል። አንተ ሰው እንዲህ በፍጥነት የምትሄደው የት ነው? አቁም መንገድህን፣ አንተ አትቅደመው። ከዚህኛው ጉዳይ በላይ የሚያሳስብህ ጉዳይ የለም። ዓይንህ እያየ ያለውን አስተውል። በዚህ ዓለም ምን ያህል ሰዎች እንደሞቱ አስብ። ያንተም መጨረሻ ይህ እንደሆነ አትዘንጋ። እሱንም እያሰብክ ኑር። ግን ሁሉም ይህንን ሞቱን እያሰበ ቢኖር ኖሮ ሁሉም መልካም ሰው ይሆን ነበር። አንተም የዕጣ ፈንታ ውጤት ነህ። ነገር ግን በዓለም ላይ ከብዙ ሐሳቦችህ መሃል ስለ ሞት የምታስበው በጣም ጥቂቱን ያህል ነው ሲሉ፣ በአጋጣሚ ይህንን ስፍራ ካየህ ግን ቁም። ለመንገድህ ስትል መንገድህን አቁም። ብዙ በቆምክ ቁጥር መንገድህ እየቀጠለ ይሄዳል ሲሉ ጽፈዋል። የቤተ መቅደሱ መስራች የጻፉት ይህ ጽሑፍ በቤተ መቅደሱ መግቢያ ላይም ተጽፎ በትልቁ ይታያል። ታዲያም በዚህ በቤተ መቅደሱ ሦስት ክፍሎች የሚያንዣብበው የሞት ሐሳብና መንፈስ መንፈስን ስለሚፈሩ ሁሉም የምሞተው በብርሃን ወደ ብርሃን ነው የሚል፣ የምሞትባት ዕለት ከምወለድባት የተሻለች ናት የሚሉ ሌሎች ጥቅሶችም ሞትን እያስተጋቡና እያወደሱ በቤተ መቅደሱ ዙሪያ ሁሉም ይታያሉ። ክቡራን አድማጭና ተመልካቾቼ፣ ወጣ ሲባል ዞር ሲደረግ ብዙ ብዙ አስገራሚ ብዙ ብዙ አስደናቂ ክስተቶች አሉ። በዚህኛው ሁለተኛው የዩቲዩብ ቻናሌ እጅግ አስገራሚና አስደናቂ የሆኑ ክስተቶችም በየዕለቱም በየሰዓታቱም እየተመለከትን እንገኛለን። ይህንን ቪዲዮ ስለተከታተላችሁ ዛሬም በድጋሚ አመሰገንኩም። በነገው ዕለትም በሌላ አስገራሚና ዓለም ከመዘገበቻቸው ድንቃድንቅ እውነቶች መካከል አንዱን መዘን የምንመለከት ይሆናል። እስከዚያው እኔንም እናንተንም በቸር ጠብቆ ቸር ያቆየን።